እዚህም ተወተ ሆርዶፍ ተወተ ፔጂ ዮካን ዩቲዩበር ገለምሶውድ ከመቤ ከሙ ድራማ ላይ አዳዳ ፈኒ ላይ አዳዳ ወንቱታ አዳኸ መተኸ ሲጅራን ባሴ ሲንብራን ጉተር ገማ ገለምሶውድ ላይክ ሰብስክራይብ ኩዱዳን ኑ ዲገራ ገለምሶውድ ኢሲንጃለና ፋይኔ በሽነቲ ዘና እንደጋ ጃራሉ መከቲ ተካ ነገር ይጅራ አ አይየ አጥስ ጉያን ለደዋንቴ በሽነና ራጉ ራጉ አሁን ጮ ፈሪት ዋጀር ፈከም ፈከም ፈሪት አከቲ ፈሪት ኩ ዘናታጂ ጫል ሚዮ ፈሪት ነ ዝገር ቀበቲ ምሳሌቱ ማለት አለ ለሚራንቲ ጆሌ ማለት አለ ስሪን ቱሉ ፈጅ ጃርቲ አባቶ ይገ ፈሰሎ ቃራ ሙዲ ከመድ ሙዲ ኦኬ ለኖ እንደ ተነተ ተጨጭራኒ አይ አይ ወን ኖታ ዝላ ቆይ አይ ዝግነ አይ ለባ ተፈተዲ እ ምን ነው ጋላክ ጋላክ ተፈቁረ ትጭራ አ ኮት ወት ማሪያ አባስ ያ ብለስ ትግይ ወስኮሪ አለስኮሪ ገለም ሰው ልጅ ማዘብ ሰክራብ ጎዲ